ሰላም የኢትዮስዲ ሚዲያ ተከታታዮች ዛሬ ይዤላችሁ የቀረብኩት የሌቭል 2 አይቲ COC የመጨረሻ ፕሮጀክቶች የሆኑትን ፕሮጀክት 3 እና ፕሮጀክት 4ን ለማየት እንሞክራለን። ስለዚህ በመጀመሪያ እንደተለመደው ጥያቄዎቹ ምን እንደሚመስሉ ለማየት እንሞክራለን። ከዛ በኋላ በተቻለ መልኩ እንዴት እንደሚሰሩ ለማሳየት እንሞክራለሁ ማለት ነው። በመጀመሪያ የምንጀምረው ከፕሮጀክት 3 ነው፣ access and use internet። ስለዚህ የመጀመሪያው ጥያቄ ወይም task 1 write down the steps to search GADA system in the internet and create it on Word። ስለዚህ GADA system እንዴት ሰርች እንደሚደረግ ኢንተርኔት ላይ እናያለን። ከዛ በወርድ ክሬት ማድረግ ይጠበቅብናል ማለት ነው። ስለዚህ በመጀመሪያ ስቴፑን ለማሳየት ሞክራለሁ። ከዛ በኋላ ወርድ ላይ ክሬት እንዴት እንደምናደርግ እናያለን ማለት ነው። ስለዚህ በመጀመሪያ ብራውዘር መክፈት ይኖርብናል። ኢንተርኔት ብራውዘር ኤኒ ኢንተርኔት ብራውዘር መክፈት ይኖርብናል። ከከፈትን በኋላ አድሬስ ባር ላይ www.google.com ወይም ኤኒ ሰርች ኢንጂን ሳይት መጠቀም እንችላለን። ስለዚህ እኔ ጉግል ነው የተጠቀምኩት www.google.com ብዬ ታይፕ አደርጋለሁ ማለት ነው። ሰርች ቦክስ ላይ የምፈልገውን ማስገባት ይኖርብኛል ወይም ተርሙን ማስገባት ይኖርብኛል። ስለዚህ እኔ ሰርች ማድረግ የፈለኩት ስለ ገዳ ሲስተም ነው። ስለዚህ ገዳ ሲስተም የሰርች አደርጋለሁ። I have to press enter። እንደምታዩት ስለ ገዳ ሲስተም የተለያዩ ሊንኮች ወጥተዋል። ስለዚህ የምፈልገውን አንዱን ሊንክ ከፍቼ የምፈልገውን ዳታ ማግኘት እችላለሁ ማለት ነው። ስለዚህ ይሄንኑ አሁን ያየነውን ስቴፕ ባጭሩ እዚህ ጋር አስቀምጫለሁ። ወይም እኛም የሚጠበቅብን ፈተናችሁም ላይ በመሰሩ ሰዓት የሚጠበቅባችሁ ልክ እንደዚህ ስቴፑን ማስቀመጥ ይጠበቅባችኋል ማለት ነው። ስለዚህ የመጀመሪያው ስቴፕ በምናይ ሰዓት open one of internet browser, it can be Chrome, Firefox, Opera or any browser ሊሆን ይችላል። እንከፍታለን። ሁለተኛ ስቴፕ ላይ አድሬስ ባር ላይ www.google.com ወይም ሌላ ሰርች ኢንጂን ሳይትስ ለምሳሌ ask.com ሊሆን ይችላል። www.ask.com ብለን እናስገባለን and we should have to press enter and ሶስተኛው ስቴፕ ገዳ ሲስተም ብለን ሰርች ቦክስ ላይ እናስገባለን። ኢንተር መጫን ይኖርብናል። በመጨረሻ ሪቪው ነው የምናደርገው። ሰርች ያደረግናቸውን ነገሮች ማየት እንችላለን ማለት ነው። ስለዚህ የመጀመሪያው ታስክ ይህን ይመስላል። የሚቀጥለው ሁለተኛው ታስክ ኢንተርኔትን በመጠቀም እነዚህ ሶስት ነገሮች እንድንሰራ ነው። ከመጀመሪያው ጀምሮ እናያለን። በመጀመሪያ ኢንተርኔት ብራውዘር ክፈቱ ነው። ይሄን ኢንተርኔት ብራውዘር እንከፍታለን። ከከፈትን በኋላ ሁለተኛው ብራውዝ ኢትዮጵያን ገቨርንመንት ፖርታል www.ethiopia.gov.et እችን ሰርች ማድረግ ይጠበቅብናል and ዲፎልት ሆም ፔጅ ማድረግ ይጠበቅብናል ማለት ነው። ስለዚህ እችን እኔ ኮፒ ላድርጋት። አድሬስ ባር ላይ እናስገባለን። ስለዚህ አሁን የተፈለገው ይሄን ፔጅ ዲፎልት ለማድረግ ነው። ይሄን ዌብሳይት ዲፎልት ፔጅ ወይም ሆም ፔጅ ለማድረግ ሴቲንግ ላይ እንሄዳለን። ስለዚህ እዚህ ጋር ክሊክ እናደርጋለን። ከስተማይዝ ኤንድ ኮንትሮል ጉግል ክሮም ትሏጋ ማለት ነው። and here ሴቲንግ እንመርጣለን። ሴቲንግ ከመረጥን በኋላ ወደ ታች እንወርዳለን። እዚህ ጋር እንደምታዩት ኦን ስታርትአፕ የሚል ሴክሽን ውስጥ አንደኛው ኦፕሽን ኦፕን the new tab page ነው። ይሄ ኦልሬዲ መጀመሪያ የተመረጠው ነው። ሁለተኛም ኦፕሽን አለው። የመጨረሻውን ኦፕሽን እንመርጣለን። ስፔሲፊክ ፔጅ ወይም የምንፈልገውን ፔጅ ሴት ለማድረግ ነው። ስለዚህ ሶስተኛውን ኦፕሽን እንመርጣለን ማለት ነው። ሶስተኛውን ኦፕሽን ከመረጥን በኋላ ሁለት
ኦፕሽኖች አሉ። add a new page, use current pages። እዚህ ጋር ሁለት ፔጅ ስለከፈትን use current page ካልነው ሁለቱንም ፔጅ ነው ዲስፕሌይ የሚያደርገው። ስለዚህ አንድ ፔጅ ነው የምንፈልገው። ስለዚህ የዚህን ሊንክ ኮፒ ታደርጋላችሁ እንደዚህ ጋር እንመጣለን። add a new page ክሊክ እናደርጋለን። ስለዚህ ሊንኳን እዚች ውስጥ እናስገባለን ማለት ነው። add ስለዚህ እንደምናየው ሊንኩ አድ ሆኗል። every time ክሮምን እንደ አዲስ በምንከፍት ሰዓት ይሄን ዌብሳይት ይከፍታል ማለት ነው። ስለዚህ ሆም ፔጅ ማለት every time ብራውዘሩን በምንከፍቱ ሰዓት የመጀመሪያ ዲስፕሌይ የሚሆን ፔጅ ሴት የምናደርግበት ነው ማለት ነው። ስለዚህ ይሄን ከጨረስን በኋላ የከፈትናቸውን ጠቅላላ እንዘጋለን። ስለዚህ አሁን ድጋሚ ብራውዘሩን ከፍታለሁ። አሁን በመጀመሪያ በመከፍት ሰዓት እንደምታዩት ዲፎልት ፔጅ ሴት ስላደረኩ መጀመሪያ የሚከፍተው www.ethiopia.gov.et ወይም ኢትዮጵያ ገቨርንመንት ፖርታል ሳይትን ይሆናል ማለት ነው መጀመሪያ የሚከፍተው። ስለዚህ በዚህ መልክ ዲፎልት ፔጅ ሴት ማድረግ እንችላለን ወይም ሆም ፔጅ ሴት ማድረግ እንችላለን ማለት ነው። የሚቀጥለው መጨረሻው ጥያቄ ከዚህ ፕሮጀክት browse and bookmark the website Ethiopian Reporter newspaper website and the other one Ethiopian Airlines ሁለቱን browse እናደርግና ዌብሳይታቸውን ቡክማርክ እንድናደርግ የተጠየቀው። ስለዚህ እሱ እንዴት እንደምናደርግ ለማየት እንሞክራለን ማለት ነው። ስለዚህ አሁንም ብራውዘር ላይ እንገባለን። በመጀመሪያ ግን ቡክማርክ እዚህ ጋር ዲስፕሌይ እንዲሆን የምንፈልግ ከሆነ ወይም ቡክማርክ ባር ዲስፕሌይ እንዲሆን የምንፈልግ ከሆነ ሾው ማድረግ መቻል አለብን። ስለዚህ እዚህ ጋር ከገባን በኋላ ቡክማርክ ላይ እንገባለን። ሄር እንደምታዩት ሾው ቡክማርክ ባር ሚል ኦፕሽን አለ። እሱን መመረጥ ይኖርበታል ወይም ይሄን መምረጥ መርሳት የለባችሁ። ስለዚህ ይሄን ከመረጥ ነው አሁን ባሩ ላይ ነው ዲስፕሌይ የሚሆነው። ላይ ቡክማርክ በመናረግ ሰዓት ቡክማርክ ያደረግነው ሳይት እዚህ አካባቢ ዲስፕሌይ ይሆናል ማለት ነው። ናው ሁለቱን ሊንኮች ወይም የተሰጡንን ሰርች እናደርጋለን። ከዛ ዌብሳይታቸውን ቡክማርክ እናደርጋለን ማለት ነው። ስለዚህ የኢትዮጵያን ሪፖርተር ሳይት እዚህ ጋር የመጀመሪያው ዲስፕሌይ ሆኗል። በሚቀጥለው ስቴፕ ይሄን ዌብሳይት ቡክማርክ ማድረግ ነው። ቡክማርክ ለማድረግ እዚች ጋር የምናያትን ሳይን ወይም የቡክማርክ ሳይን ክሊክ እናደርጋለን። ደን እንላለን። እንደምታዩት የሪፖርተር ሳይት ቡክማርክ ባር ላይ ዲስፕሌይ ሆኗል ማለት ነው። ስለዚህ ቡክማርክ ጥቅሙ ምንድነው? ኤቭሪ ታይም ዌብሳይቱን በሚፈልግ ሰዓት ጉግል ላይ ገብቼ ሰርች ማድረግ አይጠበቅብኝም። ስለዚህ እዚህ ጋር ሊንኩ አለ። በዚህ አማካኝነት መጠቀም እችላለሁ ማለት ነው። ስለዚህ ቡክማርክ ጥቅሙ ይሄን ይመስላል ማለት ነው። የሚቀጥለው ኢትዮጵያን ኤርላይንስ ነው። የኢትዮጵያን ኤርላይንስ ሳይትን ደግሞ በሚቀጥለው ቡክማርክ እናደርጋለን ማለት ነው። የኢትዮጵያ ኤርላይንስ ሳይት ስለዚህ እንከፍታለን። ከከፈትን በኋላ አሁንም ደግሞ ይሄንን ዌብሳይት ቡክማርክ እናደርጋለን። ልክ እንደ ቅድሙ እዚህ ጋር እንመጣለን፣ ክሊክ እናደርጋለን and ስለዚህ የኢትዮጵያን ኤርላይንስ ዌብሳይት ቡክማርክ አድርገናል ማለት ነው። በማንኛውም ሰዓት በምንፈልግ ሰዓት እዚህ ላይ ቡክማርኮቻችንን በመጠቀም ዌብሳይቱን በድጋሚ አክሰስ ማድረግ እንችላለን ማለት ነው። የሚቀጥለው ፕሮጀክት 4 ነው የምናየው። ፕሮጀክት
4 ደግሞ ሜንቴናንስ ነው። ስለዚህ ሜንቴናንስ ላይ ደግሞ የተለያዩ ታስኮች አሉ። እነሱንም አንድ ባንድ ለማየት እንሞክራለን። የመጀመሪያው ታስክ disassemble the PC major components RAM, hard disk, NIC, CD-ROM, power and data cables እነዚህን ጠቅላላ ዲስአሴምብል ማድረግ ነው። የሚቀጥለው ደግሞ ዲስአሴምብል ያደረግናቸውን ነገሮች አሴምብል ማድረግ ይጠበቅብናል። ስለዚህ ሁለቱ ታስኮች በአንድ ላይ ማለት ነው አጠር ያለች ቪዲዮ ያዘጋጀዋታለች። እሷን ተከታትለን እንመለሳለን። እሺ የሚቀጥለው ለማየት የምንሞክረው ፒሲ ኮምፖነንቶችን እንዴት አድርገን ዲስአሴምብል እና አሴምብል የሚለውን ፕሮጀክት ነው ለማየት የምንሞክረው ማለት ነው። ሶ ኖርማሊ ዲስአሴምብል ማድረግ የሚጠበቅብን ሃርድ ዲስክ፣ ሲዲ-ሮም፣ ራም፣ ባትሪ ተጨማሪ ካርዶችንም ካሉ እነሱንም ዲስአሴምብል ማድረግ ይጠበቅብናል ማለት ነው። ስለዚህ ዲስኮኔክት አድርጌ እንዴት ኮኔክት እናደርጋለን የሚለው እናያለን ማለት ነው። በተጨማሪ አሴስ በምትደረጉበት ሰዓት ወይም ፈታኛችሁ ቼክ በሚያደርግ ሰዓት እያንዳንዱን ዲቫይሶች ሊጠይቃችሁ ይችላል። ስለዚህ እዛ ላይ መዘጋጀት መርሳት የለብንም ማለት ነው። ስለዚህ መጀመሪያው ራም ዲስኮኔክት አደርጋለሁ። ኖች አለች ከኋላ ኖቿን በመያዝ ፓወሩን እናገናለን። ሃርድ ዲስክ ኬብል ሁለት አሉ፣ ፓወር ኬብል እና ሳታ ኬብሎች አሉ። ሁለቱንም ዲስኮኔክት እናደርጋለን። ሌላው በሚቀረኝ ሲዲ-ሮምንም ዲስኮኔክት እናደርጋለን ማለት ነው። ስለዚህ በዚህ መልኩ ከፈለግን ባትሪውንም ሲሞስ ባትሪንም ማውጣት እንችላለን ማለት ነው። ስለዚህ የመጀመሪያው ዲስኮኔክት እነዚህ ነው የምናደርገው። እሺ የሚቀጥለው ዲስኮኔክት ያደረግናቸውን ኮምፖኔንት ጠቅላላ ኮኔክት ማድረግ ነው። ያው ዲስኮኔክት ያደረግናቸውን በደንብ አይደንቲፋይ ማድረግ ያስፈልጋል። ለምሳሌ እዚህ ጋር ሃርድ ዲስክ አለ። ስለዚህ እሱ እንደሆነ ማወቅ መቻል አለብን። ሲዲ-ሮም የት ነው የሚገኘው? እዚህ ጋር ነው ማወቅ መቻል አለብን። ራም አንድ ሲሞስ ባትሪ፣ ፓወር ሰፕላይ and P1 ኮኔክተር ወይም ፓወር ኮኔክተር እየተባለ ይጠራል። ስለዚህ እያንዳንዱን ኮምፖነንቶች በተቻለ መጠን ማወቅና ጥቅማቸውን መረዳት አስፈላጊ ነው ማለት ነው። ስለዚህ አሁን ዲስኮኔክት ያደረጓቸውን ቅድም ጠቅላላ ኮምፖነንቶች ኮኔክት ማድረግ ነው ማለት ነው። እሺ ሁለቱንም አግባቡ ማገናኘቴን ቼክ ማድረግ ያስፈልጋል። እሺ የሚቀጥለው ራም ኮኔክት አደርጋለሁ። ራሙ በትክክል መግጠሙን ቼክ ማድረግ ይጠበቅብኛል። በመጨረሻ ፒዋን ኮኔክተር ይቀራል። እሱንም ማገናኛለሁ። በዚህ መልኩ አሴምብል ዲስአሴምብል ለማየት ሞክረናል ማለት ነው። አንዳንዴ ምናልባት ሃርድ ዲስኩን አውጡ ልትባሉ ትችላላችሁ። አውጡ ከተባላችሁ እዚህ ጋር እንደምታዩት ሁለቱን ይዘን ማውጣት ያስፈልጋል ማለት ነው። ያው አሴምብል እና ዲስአሴምብል በተወሰነ መልኩ ያየን ይመስለኛል። አመሰግናለሁ። የመጨረሻው ታስክ ስፔሲፊኬሽን እዚህ ጋር በተሰጠ መልኩ ስፔሲፊኬሽን ማስቀመጥ ነው። propose a computer specification for graphic design and multimedia work። ስለዚህ የተፈለገው የኮምፒውተር ስፔሲፊኬሽን ለግራፊክ ዲዛይን እና መልቲሚዲያ ወርክ ስራ የሚውል ስፔሲፊኬሽን ማስቀመጥ ነው የተፈለገው ማለት ነው። ስለዚህ ኢንፎርሜሽኖቹን ለማስገባት የራሳችሁን ፒሲ መጠቀም ትችላላችሁ። ቤዝ አድርጋችሁ እዛ ላይ መስራት ትችላላችሁ ማለት ነው። ስለዚህ የመጀመሪያው ፕሮሰሰር ታይፕ ኤንድ ስፒድ፣ ፕሮሰሰር ታይፕ ኤንድ ስፒዱን
ማስቀመጥ ይጠበቅብናል። ለምሳሌ የዚህን ኮምፒውተር ፕሮሰሰር እዚህ ጋር ማየት እንችላለን። ኢንቴል ኮር i5 ይላል። ስለዚህ ይህንን ራሱንም መሙላት ትችላላችሁ ወይም ደግሞ ሌተስቶቹን ኢንቴል ኮር i7 መሙላት ይቻላል። ስለዚህ የምትሞሉት ግን በዚህ አይነት መልኩ መሆን መቻል አለበት። ፕሮሰሰር ስፒዱም 1.7 ጊጋሄርዝ እዚህ ጋር ተቀምጧል። ስለዚህ ከዚህ ጨምረን ወይም ይህንኑ መጠቀም እንችላለን ማለት ነው። ሌላው እዚሁ ጋር ካፓሲቲ ኦፍ ራም አለ የተጠየቃችሁት። ስለዚህ ካፓሲቲ ኦፍ ራምን እዚሁ ጋር አለ 4GB ነው። ስለዚህ ይሄ ምናልባት ዝቅተኛ ሊሆን ይችላል ለመልቲሚዲያ። ስለዚህ 8GB ማድረግ ይቻላል። ስለዚህ 8GB ብሎ መሙላት ይቻላል ማለት ነው። ሌላው ሲዲ ሩም ታይፕ ያው ዲቪዲ ነው። ኦፕሬቲንግ ሲስተም ምን አይነት ኦፕሬቲንግ ሲስተም መሆን መቻል አለበት። ሃርድ ዲስክ ካፓሲቲውንም እንደዚሁ ሳይዙን ማስገባት ይጠበቅባቸዋል ማለት ነው። ስለዚህ ሬፈረንስ ሁሌ ስፔሲፊኬሽን በምታስገቡ ሰዓት የራሳችሁን ፒሲ አዝ ሬፈረንስ መጠቀም ትችላላችሁ ማለት ነው። እዚህ ጋር ሂንት ላይም የተሰጠው የራሳችሁን ፒሲ ሬፈረንስ መጠቀም እንደምትችሉ ነው ማለት ነው። ስለዚህ ፕሮጀክት 3 እና 4 ይሄን ይመስላል። ቪዲዮ ከተመቻችሁ ላይክ ኤንድ ሰብስክራይብ ማድረጋችሁን አትርሱ። በተጨማሪም አስፈላጊ ናቸው የምትሏቸው ነገሮች ካሉ ኮሜንት ማድረጋችሁን አትርሱ። በሚቀጥለው ፕሮጀክቴ የሌቭል 3 ይዤ ለመቅረብ ሞክራለሁ። አመሰግናለሁ።